ሰላም ጤና ይስጥልን የተከበራችሁ የኢትዮ ካር ሴልስ ደንበኞቻችን እንዴት አላችሁ? መረጃ በፍጥነት እንዲደርሶ YouTube ላይ Subscribe በማድረግ የደዉል ምልክቷን ይጫኑ። እንዲሁም TikTok ላይ Follow በተኗን በመጫን መረጃ በፍጥነት እንዲደርሶ ማድረግ ይችላሉ። ዛሬ ዘንድ የመጣነው Toyota Yaris Compact 2010 ሞዴል ሪል ነው። አውቶማቲክ ቀለም ያልደረበ ግጭት የሌለበት ኩርኩም የሌለበት አርጋ 2 ቁጥር B70 ሺህ ቤት ከተላላፊ የለጠፈ ዋጋ 1 ሚሊዮን 100 ሺህ ብር ተብሏል። ድርድር የለውም ፊክሰር ነው ዋጋው። ስልካችንን ስክሪኑ ላይ አስቀምጠንልዎታል። በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ተናግረን አስፈትሸን ይዘነው እንመለሰው መኪና ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። Toyota Yaris Compact 2010 ሞዴል ሪል ነው። አውቶማቲክ ቀለም ያልደረበ ግጭት የሌለበት ኩርኩም የሌለበት አርጋ 2 ቁጥር B70 ሺህ ቤት ከተላላፊ የለጠፈ ዋጋ 1 ሚሊዮን 100 ሺህ ብር ተብሏል። ድርድር የለውም ፊክሰር ነው ዋጋው። ስልካችንን ስክሪኑ ላይ አስቀምጠንልዎታል። በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ተናግረን አስፈትሸን ይዘነው እንመለሰው መኪና ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።